ሰላም ተመልካቾቻችን፣ የቪዥነሪ አብያተ ክርስቲያን የወጣቶች ፕሮግራም ነው ይሄ። በዚህ የወጣቶች ፕሮግራም ላይ የቪዥነሪ አብያተ ክርስቲያናት በወጣቶች አቅጣጫ ከዚህ በፊት በኢትዮጵያ ላይ ያልተሰሩ አጀንዳና እቅዶች፣ ራዕዮችን የምናስተዋውቅበት የምናወራበትና እንዲሁም ደግሞ በዚህ ጉዳይ ላይ ዛሬ የቪዥነሪ አብያተ ክርስቲያን ዋና ፕሬዚዳንት የሆኑትን ሐዋርያው ዘላለምን እንዲሁም ከእሳቸው ጋር ቆይታ የምናደርግበትና ቪዥነሪ አብያተ ክርስቲያን ለወጣቱ ምን ይዞ መጥቷል፣ ቪዥነሪ አብያተ ክርስቲያን ከሚሰራቸው ትላልቅ ተቋሞችና ስራዎች መካከል አንዱ በኢትዮጵያ ቤተ ክርስቲያን ውስጥ ያለውን ወጣት ሴንተር ያደረገ ሰፋፊ እቅዶችና አጀንዳዎች አሉ። እሱን በተመለከተ ዛሬ ከእንግዳችን ጋር ወጣቱን ቪዥነሪ አብያተ ክርስቲያን እንዴት ይመለከተዋል፣ ወይም ወጣቱ ደግሞ ቪዥነሪ አብያተ ክርስቲያን ለወጣቱ ምን አይነት ራዕይ ይዞ መጥቷል የሚለውን ነገር በተመለከተ ሰፊ ገለጻና ጥያቄዎች ዛሬ ከዋና ፕሬዚዳንቱ ከሐዋርያው ዘላለም ጋር ይኖረናል ማለት ነው። እንኳን ደህና መጡ ማለት እፈልጋለሁ። የኢትዮጵያ ቪዥነሪ አብያተ ክርስቲያን ዋና ፕሬዚዳንት ሐዋርያው ዘላለም፣ የተልእኮ ለትውልድ ቸርች መስራችና ባለራዕይ፣ አሁን ደግሞ በቅርብ አምባሳደርና የኢትዮጵያ አምባሳደርና እንዲሁም የክብር ዶክትሬት ነው ተቀብለው የመጡት። ሰፊ ከወጣትነት ጀምሮ ሰፊ የአገልግሎት ወጣትነትን በአገልግሎት አቅጣጫ ኢትዮጵያ ውስጥ እንዳሳለፍክ ይታወቃል። ሰፋፊ ኢትዮጵያ ውስጥ ስራ ሰርተሃል። እንዲሁም ደግሞ በምትመራው ቤተ ክርስቲያንም በምትመራው ቪዥነሪ አብያተ ክርስቲያንም ብዙ ወጣቶች አሉ፣ እንደ ቸርችም ወጣቶች አሉ። ብዙ ሊደሮችም በስርህ የምትመራቸው ፓስተር ተደርገው የተሾሙ ወጣቶች ናቸው እና በተደጋጋሚ ልብህ ውስጥ ትልቅ የወጣቶች ሸክምና ራዕይ እንዳለ እየተናገርክ ብዙ ዓመት እንደመጣህ አውቃለሁኝ። ዛሬ ደግሞ ጠቅላላ ኢትዮጵያ ውስጥ ላለው ቪዥነሪ ሆኖ ወይም ባለራዕይ ለሆነ ወጣት ቪዥነሪ አብያተ ክርስቲያን ምንድን ነው ራዕይ ሰንቆ ለወጣቱ የተነሳው? ወጣቱ ላይ በቀጣይ ይሰራል ተብሎ የሚታሰበው አጀንዳ ምንድን ነው የሚለውን ነገር የመጀመሪያ ጥያቄ እና መግቢያ አድርገን እንጀምር። ጥሩ። የኢትዮጵያ ቪዥነሪ አብያተ ክርስቲያን ህብረት ለወጣቱ ምንድን ነው ያለው ራዕይ የሚለውን ሀሳብ ከመመለሴ በፊት በመጀመሪያ የኢትዮጵያ ወጣቶች ወይንም በጥቅሉ የወንጌል አማኝ ወጣቶች አሁን ካለው ነባራዊ ሁኔታ መነሳት ትክክል ይመስለኛል። ያንን ክፍተት ካላየን ወጣቱ በምን መልክ ወዴት መሄድ እንዳለበት አንደርስታንድ ላናረግ እንችላለን። ያ ወጣት ብለን የምንጠራው ከ15 አመት እስከ 30 አመት ያለውን ማህበረሰብ ነው። እና የኢትዮጵያ ወንጌል አማኝ ማህበረሰብ በወጣት ላይ አልተሰራም ብለን ኮምፕሊትሊ ዲናይል መካድ የለብንም፣ መንክደው ነገር የለም። ግን አልተደራጀም። በተለይ በዚህ በአደረጃጀት ጉዳይ ላይ ወጣቱን ያማከለ አካሄድና አደረጃጀት እስካሁን ድረስ ሲሰራ አላየንም። ከዚህ የተነሳ ከተተኪ አገልጋዮች ወይንም የጀነሬሽን አካሄድና ፍሰት የጎደለ ነገር እንዳለ አንደርስታንድ ታደርጋለህ። ያውም አሁን ስትመለከተው በጣም ብዙ ቪዥነሪ ቸርቾች ወጣቶች ናቸው። ወጣት መሆናቸው ብቻ ሳይሆን በጣም ብዙ ወጣቶች ወደ እግዚአብሔር መንግስት እየመጡ ነው። ኒው ጀነሬሽን ኢትዮጵያ ውስጥ 70% አሁን ወጣቱ ነው፣ በአገሪቱ ስታቲስቲክስም ስታየው ማለት ነው። ስለዚህ ይሄ 70% የሆነው ወጣት ራዕይ ተይዞለት ፕሮግራም ወጥቶለት ተደራጅቶ እንዴት በሚጠቅም መልክ በአንድ መስመር መፍሰስ ይችላል የሚለው ሀሳብ ያልተሰራበት አጀንዳ ነው። አልተሰራበትም። ጥቂት ሰዎች፣ ግለሰቦች፣ አንዳንድ ጊዜ አንዳንድ ድርጅቶች በአንዳንድ ሴክቶች ላይ ለምሳሌ ዩኒቨርሲቲ አካባቢ፣ ትምህርት ቤቶች ላይ፣ አንዳንድ ጊዜ ደግሞ በሎካል ቸርች አካባቢ ላይ ወጣቶች በተለያየ መልክ ተደራጅተው ልክ እኛ ቤተክርስቲያን
የወጣቶች ፕሮግራም አለ፣ የወጣቶች አደረጃጀት አለ። ግን ያም አደረጃጀት ቢሆን ከዛች ካራት ማዘን አዳራሽ ያለፈ አይደለም። ትውልድን የሚያወጣ ትውልድን የሚያስነሳ አደረጃጀት አይደለም የተደራጀው ማለት ነው። ስለዚህ የመጀመሪያው ስቴፕ ይሄ ክፍተት እንዳለ መታወቅ አለበት። መጀመሪያ ትልቁ ክፍተት የአደረጃጀት ክፍተት ነው። ወጣቱን የሚያደራጀው ወጣቱን በዓላማ በቅኝት በተለያዩ ዘርፎች ላይ ለመንፈሳዊ ስራ የሚሆን ለአገራዊ ጉዳዮች ላይ የሚያደራጅና የሚያንቀሳቀስ አቅም ያለው የተደራጀ ቡድን የለንም። አሁን ግን የኢትዮጵያ ቪዥነሪ አብያተ ክርስቲያን ይሄንን ክፍተት ለመሙላት ነው አጀንዳ አድርገን የተነሳ ነው። የሚገርም ነገር ወጣቱን እንደ አንድ ራሱን በቻለ ልክ ለምሳሌ ቤተ ክርስቲያንን እንደምናደራጅ ቤተ ክርስቲያን የራሷ ኮንግሪጌሽን፣ የራሷ ፋይናንስ ሪሶርስ፣ የራሷ የተለያየ ነገር እንደሚኖራት የተለያዩ ሴክቶች ላይ ቤተ ክርስቲያን እንደምትሰራ ወጣትን ብቻ በተለያየ ዘርፍ ውስጥ አካቶ የሚያደራጅ ግሩፕ ነው ልናቋቁም የተዘጋጀ ነው። ይሄ ማለት ወጣቱን በሚዲያ ላይ ሚዲያ ጠቅላይ ሶሻል ሚዲያውንም ሆነ ማህበራዊ እንቅስቃሴውን ቴሌቪዥኑንም ሁሉንም አቅጣጫ የያዘ ሚዲያን የወጣቱን ራሱን በቻለ መልክ ሚዲያ ላይ እንዲደራጅ ማለት ነው። ያው ወጣት ግሩፕ አርት ላይ ምክንያቱም ወጣት ማለት የሚቀጥለው ሁለንተና ማለት ነው። ወጣት ስትል እየተናገርክ ያለኸው የሚቀጥለው ትውልድ ላይ ሁሉንም የሚመራው ክፍል ገና ዝግጅት ላይ ያለ ክፍል ማለት ነው። ለዝግጅት ክፍላቸው የወጣት የሚዲያ ዋና ሚዲያው ላይ ነገ የሚመሩ ማለት ነው። ወጣት ሚዲያ ይኖረዋል። ወጣት አርት ይኖረናል። ሲኒማ የሚሰሩ ግጥም፣ ስዕል፣ መዝሙር እነኚህ የአርት ክፍሎችን ጠቅላላ የሚያደራጅ ወጣት አርት ድርጅት አደረጃጀት ይኖረናል። ከዛ ደግሞ ወጣት በሚለው ስር ማለት ነው አርት ተብሎ ዋና ሊኖረው ይችላል፣ ግን ወጣቶች አርት አለን። ወጣት ተብሎ የትምህርትና የባለራይነት የመንቃት ፕሮጀክቶችና ፕሮግራሞች አንድ ግሩፕ አለ። ስልጠናዎች የሚሰጥ ወጣቱን ባለራይ ለማድረግ በሁሉ መስክ ራይ ስንል የቤተ ክርስቲያን ተከላ ምናምን ላይ ብቻ አይደለም። ከነኛ ወጣቶች ነው ቤተ ክርስቲያን ተከላ የሚመጣው። ግን አገር መምራት ፖለቲካሊ፣ ኢኮኖሚካሊ፣ በቴክኖሎጂ፣ በሳይንስ ፕሮፌሽናል ስራዎችን በመስራት በነኚህ ሁሉ ዘርፎች ላይ መስራት የሚችል ተተኪ ማለት ነው። እኛ የምናስበው በሂደት እያቀደን ያለ ነው። ወጣቶቹን ምንድን ነው የምናደርገው? አሁን እያደራጀን በየስቴጁ እየተደራጀ ሲመጣ ከየዩኒቨርሲቲው ከምኑ ጥሩ ጥሩ ወጣቶችን የማስተማር ማለት ነው። ለከፍተኛ ትምህርት የመላክ የተሻለ አክሰስ ለነሱ መፍጠር ከወጣቶቹ እነኚህ ጂኒየስ የሆነ ማይንድ ያላቸውን በጣም በጥሩ ድጋፍ ካሉበት ወደ ተሻለ የትምህርት እንትን እንዲሄዱ የማድረግ በጣም ሰፋፊ ፕሮግራሞች አሉት። እኛ የማስነሳትና የማገልገል ነው ቪዥነሪ አጀንዳው፣ የማደራጀት ነው አጀንዳው። እነኛን ነገሮች ስናደርግ ብዙ ኮስት፣ ብዙ መንገድ፣ ብዙ ስራ እንደሚፈልግ እናውቃለን። ግን አንድ ጊዜ መስመሩን ከቤተ ክርስቲያን ጋር ተያይዞ በእያንዳንዱ ህብረት ጋር መስመር አስይዘን ከሰራ ነው በጣም ሰፊ ስራ በትውልድ ውስጥ እንደሚነሳ እናውቃለን። እና ከዛ ጋር ተያይዞ በኢኮኖሚው ዘርፍ፣ በፖለቲካው ዘርፍ፣ በማህበራዊ አገልግሎት ዘርፍ፣ በመንፈሳዊ ዘርፍ መንፈሳዊ አገልጋዮች ከዛው ከነኛ ወጣቶች ነው የሚወጡት። ሐዋርያት፣ ነቢያት፣ አስተማሪዎች፣ ወንጌል ሰባኪዎች፣ ቤተ ክርስቲያን አስተዳዳሪዎች፣ ሌሎችን የሚረዱ መበለት፣ ህፃናትን መርዳት የሚፈልግ ልቦና። አያው ወጣቱን ትልቁ ነጥባችን ምንድን ነው? ነገ
ዛሬ በባለራይነት ጀምሮ ነገ ትውልድ ተረካቢ የሚሆን ነው። እኛ በሚቀጥለው ትውልድ አሁን እኔ ባለሁበት የምሰራበት ትውልድ ላይ ነው ያለሁት። ነገር ግን ወጣቱ ላይ መሰራው እኔን የሚረከበኝ ትውልድ ፈልጋለሁ። እኔ ሲሄድ ወይንም እኔ መስመሩን እየጨረስኩ ስራዬን ስመጣ አቅጣጫ የምሰጠው ዘመኑ ጊዜው ፈቅዶለት ጊዜውን የሚረከብ ትውልድ ያስፈልጋል። ያ ትውልድ ዛሬ ባለራይ መሆን አለበት። የትልቁ አጀንዳ እሱ ነው። ያን ትውልድ ዛሬ ባለራይ ካላረከው እድሜው ገፍቶ በመጣ ጊዜ በምን ራይና አላማ ነው የሚቀበለው አገሩን? በምን ራይና አላማ ነው የሚቀበለው ቤተክርስቲያንን? በምን ራይና አላማ ነው ኑሮውን የሚገፋው? ስለዚህ ዛሬ ወጣቱ ላይ ያለን ፕሮጀክት በሙሉ ወጣቱን ባለራይ የማድረግ አጀንዳ ነው። ወጣቱ የሚኖረውን ወይንም ከፊቱ የሚመጡትን ዘመኖች የራይ ዘመን እንዲያረጋቸው፣ ነገሮች የሚሰሩት በእድል እንዳልሆኑ፣ በአጋጣሚ እንዳልሆኑ፣ የሚቀጥለው ትውልድ ታላቅ አገር የሚቀበል ማህበረሰብ መፍጠር እንደምንችል ለማሳየት ነው። ስለዚህ ትልቁ የቪዥነሪ አጀንዳ ወጣቱን ባለራይ ማድረግ ነው። ከወጣቱ ባለራይነት ቀጥሎ ነው ለወጣቱ በየመስመሩ ላይን ተዘርግቶለት በሁሉም ላይን ዴስቲኒው መንገድ ላይ የሚገባው ማለት ነው። አሁን ዘመን ብለን ወጣትን ሰብስበን ስልጠና ሰጠን ወይንም ጸልየን ምን ሊያይበት ሳይሆን አንድን ሰው ከጀመረበት መንገድ ፍጻሜውን እስከሚያይበት ለዛ ደግሞ ብቃት የሚያዳብርበትን መስመር የምንዘረጋበት ነው። ከነሱ ከወጣቶቹ ራይ ብቻ አይደለም፣ ያው ዞሮ ዞሮ ቦዮቹ መኖር አለባቸው። ለምሳሌ የአርት ቦይ ትከፍትላቸውና በዛ የአርት ቦይ ውስጥ የስነ ግጥም ጉልበት ያላቸው ስነ ግጥም ምን ያህል ኢንፍሉዌንስ ያረጋል ቤተክርስቲያንን ለወንጌል መስፋፋት፣ ለአገር ለውጥ፣ ለሰው ልጆች አይን መክፈት የተለያየ ነገር የሚጠቅመው ነገር አለ። አሁን ስነ ግጥም ሲባል እንደ መዝናኛ ነው ሰው የሚቆጥረው፣ አይደለም። ልክ እኮ እንደ ትምህርት ነው። ጠቢቡ ሰለሞን እኮ የምሳሌ መጽሐፍን የጻፈልን በስነ ግጥም ነው። ስለዚህ ያንን አይን ከፋች ሐሳቦች በትውልድ መሃል የጥበብ ሙላት ያላቸው እንዴት ነው በአርት ውስጥ የምናስነሳቸው? የሲኒማውን ዓለም የሲኒማውን ፕሮዳክሽን እንዴት ነው ክርስቲያናዊ ቅኝቶች ምንሰጣቸው? ክርስቲያናዊ አስተሳሰብ ምንሰጣቸው? በዛ በቆፈርንላቸው ቦይ ውስጥ ከየአቅጣጫ ወጣቱ ገብቶ ፍሎ ያረጋል ማለት ነው። ያ እየፈሰሰ ሲሄድ ነገ በምድራችን ላይ ታላላቅ ጸሐፊዎች ይኖርናል። እነ ባሉ ግርማ አይነት ክርስቲያን የነበረ ጎበዝ ጸሐፊ ነው ባሉ ግርማ። በጣም የታወቁ ደራሲያን አሉ። በጣም ብዙ በክርስትና ህይወት ክርስቶስ ኢየሱስን ባመነ የህይወት ስርዓት እየኖሩ በአገራቸው ላይ በማህበረሰብ ላይ ትልቅ ኢምፓክት የነበራቸው ሰዎች በአርቱ ዙሪያ ነበሩ። አርቱ በደንብ ነው መሰራት ያለበት። ሲኒማው፣ ግጥሙ፣ ስዕሉ፣ ዜማው፣ ቅኔው ሁሉ ነገር በወጣቱ ውስጥ በአዲስ መንፈስና ስርዓት ራሱ ትውልዱን የሚቀጥለውን መድረክ ይዞ የሚመጣበትን ኢሜጅ የራሱን እንዲፈጥር አድርገን መልቀቅ አለብን ማለት ነው። ያንን ስንለቅላቸው ነው አርት ላይ ኢንተረስት ያላቸው ልጆች ራያቸው ይሆናል። ራያቸው ሆኖ አላማ አድርገው ይነሱበታል። የፖለቲካሊ ወጣቱን ባለራይ ማድረግ አለበት። አገር ስለመምራት ፍትህ፣ ጽድቅ፣ በመልካም አገር ማገልገል፣ ህዝብ ማገልገል፣ ሙስና ለመቀበል የፖለቲካል አጀንዳ የባለራይነት አጀንዳ እንደሆነ የሀሳብ የበላይነትን የዲሞክራሲ ኤክሰርሳይዝ የት ሰልጥነው መጥተው ነው ዛሬ የምታያቸው መሪዎች የሚመሩት? እግዚአብሔር ምን አለኝ
ሰው ዛሬ የመሩ ያሉት የክርስቲያን መሪዎች ናቸው። ብዙዎቹ ክርስቲያኖች ናቸው እና እነኚህ መሪዎቻችን አንዳንድ ጉዳዮች ላይ ሰው ኮምፕሌን የሚያረጋቸው ጉዳዮች አሉት። ስለዚህ እነኛ ኮምፕሌን የሚደረጉትን ጉዳዮች አብረህ ኮምፕሌን እንዳላረግ ጌታ ምን አለኝ? የት ያስተማራችኋቸው ነው? መቻ አስተማራችኋቸው? መቻ ሰለጠናችኋቸው? ፖለቲካን የተማሩት ፖለቲካ ካስተማሯቸው ከነኛ ከማያምኑ ወይንም ተንኮል ከሞላባቸው ሰዎች ነው የተማሩት። ስለዚህ ከተንኮል ተምረው ጽድቅን እንዲያረጉ ክርስቲያን ስለሆኑ ኤክስፔክት አታርጉ። ፖለቲካ የሚጠይቀውን ስለሆነ የሚያረጉት። ነገር ግን ፖለቲካ ማለት ፍትህ ነው። ፖለቲካ ማለት ጀስቲስ ነው፣ ራይት ነው፣ ጽድቅ ነው። ፖለቲካ ማለት ራይ ነው፣ አላማ ነው። ፖለቲካ ማለት ልማት ነው። ፖለቲካ ማለት ማህበረሰብን በእኩልነት የማገልገል ቀዳሚ መሪነት ነው። ስለዚህ ይሄ መሆኑን ፖለቲካ አልተረጎማችሁላቸውም፣ አላስረዳችኋቸውም። ስለዚህ እነኚህ ልጆች ፖለቲካን ከተማሩበት ትምህርት ቤት ከተማሩበት የፖለቲከኛ የማይምን ማህበረሰብና ተቋም የተማሩትን ነው ነገ ፖለቲከኛው ነው ሲያረጉ። ስለዚህ ቤተክርስቲያን ወጣቱ ፖለቲካዊ ራይ ሊኖረው ይገባል። የሆነ ፓርቲ ደጋፊ መሆን አይደለም፣ ነገር ግን ፖለቲካዊ ራይ፣ ፖለቲካዊ አጀንዳ እይታ ሊኖረው ወጣቱ ላይ ራይ ነው የምንሰጠው። በራይ ነው የምናደራቸው፣ በራይ ነው የምናበረታው። እንዴ በዚህ በደቡብ ኤሪያ በምዕራብ ኤሪያ ላይ እኮ አሁን በተፈጠሩት የብሔር ግጭቶች እየተከደበት ያለው አስተሳሰብና አሰራር ላይ ከእግዚአብሔር ቃል ይልቅ ያሳሳቷቸው የብሔር አስተማሪዎች፣ የፖለቲካ አስተማሪዎች የነገሯቸው ቃል በህሊናቸው ውስጥ በልጦባቸው ቤት የሚያቃጥሉ፣ ድንጋይ የሚወረውሩ፣ ሰው የሚጠሉ፣ በስድብ ሚዲያውን የሚያምሱት የቤተ ክርስቲያን ልጆች ናቸው። ሌላ ሰው አይደለም። ባንድም በሌላም አማኝ ማህበረሰብ ነው እንላለን። እኛ ደግሞ በራሳችን ዙሪያ ስናየው የቤተ ክርስቲያን ልጆች ናቸው፣ ወጣቶች ናቸው። ግን ከእግዚአብሔር ቃል በላይ የአንድ ፖለቲከኛ ቃል በልጦባቸው ድንጋይ ይዘወተው ሰው ለመግደል የሚደፍር ህሊና የኖራቸው በትክክል እውነተኛውን የጽድቅና የፍትህ ፖለቲካ የሚያስተምራቸው ከእግዚአብሔር ቃል አንጻር ስላላገኙ ነው። ከእግዚአብሔር ቃል አንጻር የፍትህ ፖለቲካ የብሔርተኝነት መሆን አይችልም። ምክንያቱም ከእግዚአብሔር ቃል አንጻር የፍትህ ፖለቲካ ሂውማኒቲ ነው፣ ሰውን ሁሉ በእኩልነት ማገልገል ነው። ምክንያቱም ጌታ ኢየሱስ ሰውን ሁሉ በእኩልነት ነው ያገለገለው። እኛ እኮ እንደ ክርስቲያን የጌታ ቃል ነው የሚከብድብን። ምን አለ? እግዚአብሔርን ሰውን በመልኩና በአምሳሉ ፈጠረ። ይሄ ቃል መክበር አለበት። እግዚአብሔር ምን አለ? ዘፍጥረት 9 ላይ ለኖ ሲነግረው የሰውን ደም አታፍስሱ፣ የሰውን ደም የሚያፈስ በእግዚአብሔር መልክ የተፈጠረ ሰውን ገሏልና እግዚአብሔር ደሙን ያፈሰዋል ይላል። ደም ስታፈስ ደም ይፈሳል። ቀጥሎ አሁን እኮ አገራችን ላይ የተነሳ ጦርነት መንፈሳዊ ሆኜ ልመልከተው ብል ሰዎች የሄዱበትን መንገድ ያፈሰሱትን ደም ነው መልሰው ደም ደግሞ እየተቀዳ ያለው። ስለዚህ ደም ይጣራል፣ ደም እንደገና ይመለሳል። ስለዚህ ነው አዲስ ትውልድ ለመፍጠር በምህረት መዝገቦች መዘጋት አለባቸው ምንለው። መጽሐፍ ቅዱስ ነው የምናምነው። መጽሐፉ የሚለው ሐሳብ እንደዚህ ነው የሚነግረን። ይሄ መጽሐፍ አማኝ ነኝ ካልክ እውነትን ለህዝቡ መንገር አለብህ። እንዲህ ስትናገር አንዳንዱ ኦ የኛ ወገን ጦርነት ስላለበት ይላል። አይደለም፣ እውነቱ ይሄ ነው። የኔ የሰባኪው የእግዚአብሔር ቃል ምነግር ሰው ቃሌ አንተ ውስጥ መክበድ አቅቶት አንድ ፖለቲከኛ ውሸትና ጠማማ ሐሳብ ሲነግር የሱ ቃል ከብዶ ውስጥክ ተናደ ስሜትን ይዞ ኃጢአት ለማድረግ የሚገፋ ከሆነ ከመንግስተ ሰማይ ሁሉ እኮ ሊያስወጣክ የሚችል ድርጊት ልታረግ ይችላል።
ነፍሰ ገዳዮች የእግዚአብሔር መንግስት አይወርሱ ወደዛ ሌቭል የሚያደርስ አካሄድ ልደርስ ይችላል። ስለዚህ ያንን አይነቱን መንገድ ወጣቱን የምንቀይረው በማስተማር ነው፣ ራይ በመስጠት ነው። የፍትህን ፖለቲካ፣ የጽድቅን ፖለቲካ፣ የሰው ልጆችን የራይት ፖለቲካ ሃው እንዴት መለወጥ ይችላሉ? እሱን እስከታች ድረስ በቪዥነሪ የወጣቶች አደረጃጀት ወርዶ በእያንዳንዱ ጉዳይ ላይ ራሳቸውን ፓተርናቸውን ዴስቲኒያቸውን ቪዥናቸውን አይተው የሚፈሱበት ወይ ልንፈጥር አደረጃጀቱን ለመያዝ ነው የመጣ ነው። ስለዚህ ቪዥነሪ ያለው ምንድን ነው ለወጣቱ ስትል ይሄንን next generation ተቀባዩን ባለራይ አድርጎ ለማስነሳት ያደረጃጀት ስርዓትና ቅርጽ ይዘን ነው ለኢትዮጵያ ቪዥነሪ አብያተ ክርስቲያን ህብረት ወጣቶች የመጣ ነው። ስለዚህ ወጣቶቹ ባሉበት ስፍራ ሁሉ መዘጋጀት አለባቸው፣ መተባበር አለባቸው፣ የወጣቶች ፕሮግራም አቴንድ ማድረግ አለባቸው። እና ጠለቅ ያለ ሐሳብ ነው፣ የተብራራ ሐሳብ ነው የሰማነው። ቀደም እንዳለው ሐዋርያው የኢትዮጵያ ችግር ብለን እናምነው እንደተባለው 70% ወጣት ማህበረሰብ ከሆነ ያለን እንግዲህ የቸርች ታርጌት እና የቸርች ፎከስ ማን ላይ መሆን አለበት? ለምን 70% አሁን ከኢትዮጵያ ፖለቲካ፣ ከኢትዮጵያ ችግር፣ ከኢትዮጵያ ድህነት፣ ከኢትዮጵያ ለውጥም ጀርባ ያለው እነዚህ ትውልዶች ናቸው። ከቸርችም ያለፈ አጀንዳ ነው የቪዥነሪው አጀንዳ አውት ኦፍ ከአ ቦክስ ነው ካለንባት ቅጥር ወጥተን እንድናይ የሚያደርግ ነው። ለምን አሁን ወጣቱ ለምሳሌ የኢትዮጵያ ዩዝ ወጣት ብለን የምናምነው ማህበረሰብ ችግር አለው ብለን የምንለው የዳቦ የእንጀራ ችግር አይደለም። መጀመሪያው የውስጠኛ ማንነቱ የራይ አልባነት ችግር ነው ያለው። የተስፋ ቢስነት ችግር አለ። ተስፋ የቆረጠ ሰው ነው ከሰይጣን በላይ ክፉ የሚሆነው። ለምን የሚያደርገውን ነገር ነገን አስቦ የማያደርግ ስለሆነ። ስለዚህ እኛ እንደ ቤተ ክርስቲያንም ስንመጣ እንደ ሀገርም ስንመጣ የሰው ውስጠኛው ክፍላቸው ውስጥ ያጣነው ነገር ምንድነው? ራይ የሚባለው ነው። ፖለቲከኞቻችንም ምንድነው የራሳቸውን አጀንዳና ሐሳብ ማስፈጸሚያ እንጂ የሚያደርጉት ራይ እየሰጡት አይደለም። እግዚአብሔር ለዚህ ነው ፍጻሜን ተስፋን የሰጠ እግዚአብሔር የታመነ ነው ይላል። ተስፋ ከሚባለው ነገር ውስጥ ራሱ ተስፋ ብለን ስንመነዝረው ተስፋ ውስጥ ያለው ነገር ቪዥን ነው። ለምን ተስፋ የሚባለው ፓኬጅ ውስጥ ያለው ራይ ከሆነ እግዚአብሔር አሁን ሰዎችን፣ ማህበረሰቦችን፣ አገሮችን ለምሳሌ መጽሐፍ ቅዱሳችን ላይ ስናጠና ካንተ ወዴት እንሄዳለን? አንተ የህይወት ቃል አለ አሉት። ለምን ያልሰሙትን ነፍሳቸው ውስጥ የገባው ቃል ማኖር የሚችል ተስፋ የሚሰጥ ነገን የሚያሳይ ነገር ነው ፊድ ያደረጋቸው። ወደኋላ የሚያስመልስ እንደ ህጉ የሚኮንን የሚከስ አልነበረም ቃሉ። አሁን ትውልዳችን ላይ ምንድን ነው የሚፈለገው? ይሄን የተስፋ አቅም ነፍሳቸው ላይ ሊጭር ነው ቪዥነሪ አብያተ ክርስቲያን የማንቃት እንቅስቃሴውን የጀመረው። እኔ አሁን እንደ ጥያቄ ደግም የማነሳው ነገር ቢኖር የኢትዮጵያ ቤተ ክርስቲያን እየተቀባበለች የመጣች ቤተ ክርስቲያን አይደለችም። የኢትዮጵያ ቤተ ክርስቲያን ሁለተኛ ባህሪዋ ምንድን ነው? ቦክስ ውስጥ ናት። ድሮ ከእድር ስትገፋ፣ ከማህበራዊ ነገሮች ስትገፋ፣ ከፖለቲካም ስትገፋ፣ አሁን እኛ ማህበረሰብ ውስጥ ፖለቲካን መንካት እሳት እንደ መንካት፣ መነገድ እንደ ኃጢአት እየሆነ አርት ቅርብ ጊዜ ድረስ እንግዲህ በቤተ ክርስቲያን መድረክ ላይ ግጥም ማቅረብ፣ ማይም ማቅረብ፣ ኬሮግራፊ ማቅረብ አሁንም ደረጃ ድረስ ተቃውሞ ያለበት ነገር ነው። እማትነካው እማትደፍረው ነው። የኢትዮጵያ ቤተ ክርስቲያን ውስጥ የተሰበሩ ብሪጆች አሉ። አሁን ግን በእጃችን ላይ ቢያንስ እንግዲህ 70-80 ሚሊዮን ወጣት አለ። እንደ ሀገር ስናስብ እንደ ቤተ ክርስቲያን ስናስብም እንደውም እዚሁ ላይ እንደ ጥያቄ አንስቸው ማብራሪያም እንድሰጥበት ኢቨን የኢትዮጵያ ፖለቲካል ይሄ አሁን ዌቭ እና እንቅስቃሴ ውስጥ ፕሮቴስታንቲዝም ነው ከጀርባ ያለው ነው ብዙ ይባላል። እንቅስቃሴው ከጀርባ የቤተ ክርስቲያን ነው። ለምን በእያንዳንዱ ኃይል ውስጥ የቸርች ልጆች ናቸው ያሉት። ግን ያንን የገቡበትን ምንም ይሁን አቋም እና አሰላለፍ በጽድቅም በፍትህ ለሰው ልጆችና ራይ ባለው ደረጃ ዛሬን በዛሬ ሁኔታ ላይ በቆመ ሳይሆን ወይም በትናንትና ታሪክ ላይ ሳይሆን ኔሽኑን ወደፊት ሊመራ በሚችል አስተሳሰብ ውስጥ
የመምራት ጉልበት እንዲያገኙ። ለምን የቤተ ክርስቲያን ልጆች ናቸው እነዚህ። እኔ አሁን ምንድን ነው እንዲታይም እና ማብራሪያ እንዲሰጥ የሚፈለገው፣ ከእናንተ በፊት የነበረው ትውልድ አንታውን ኢትዮጵያ ውስጥ 25 ዓመት ራይ የሰራ መጣል ስትመጣ መንገድ የሚያሳይ የለም፣ የሚመራ የለም፣ የሚተባበር የለም። አንዳንድ ጊዜ አባቶች ብለን የምንጠራቸው ለመገሰጽ ነው የሚፈጥኑት። አንድ ቀን ይሄ ራይት ነው፣ በዚህ ሂድ፣ በዚህ ግባ፣ በዚህ ጸልይ የሚል የለም። ይሄ በሌለበት ነው ወደ ተግሳጽ፣ ይሄ በሌለበት ነው ወደ ተቃውሞ፣ ወደ ከቤተ ክርስቲያን ወደ ማገድ። በሌላ አማርኛ አሁን ዓለምም ላይ የምናያቸው የቤተ ክርስቲያን ልጆች ናቸው። የሙዚቃ ኢንዱስትሪው ላይ የምናያቸው የቤተ ክርስቲያን ልጆች ናቸው። ለምን? ቤተ ክርስቲያን እነሱን ያማከለ አወቃቀር ስለሌላት እያመረተች ትውልድ እያወጣች ነው። ሁለተኛ ደግሞ እዚሁ ጋር የሚያያዘው ነገር ምንድን ነው? ተገላ ገዳም ናት የኢትዮጵያ ቤተ ክርስቲያን ኔቸሯ። ግን ጌታ ከተናገረው ቃል አንጻር ወደ ዓለም ሁሉ ሂዱ፣ ወደ ኮስሞስ፣ ወደ ሲስተሙ ሂዱ ከተባለው የጌታ ንግግር አንጻር ቤተ ክርስቲያን መውጣት አትፈልግም። አሁን አርቱን መንካት ሳይሆን የምትፈልገው በሳምንት ሶስት ቀን የራሷን ፕሮግራምና ስርዓት ማስፈጸም ነው የምትፈልገው እንጂ ከዛ ቦክስ ወጥታ በአርቱ በኩል የአርቱን ዓለም በስፖርቱም በኩል ቢሆን በፌስቲቫሉም ቢሆን በመዝናኛውም ቢሆን በፊልም ኢንዱስትሪውም ቢሆን እንዲሁም ደግሞ በቤተ ክርስቲያንም አሰራር ቢሆን ወጥተን ዓለምን የምንነካበትን አቅጣጫ ፈርታን የኖረችው ራሷን ጠብቃን ባንል ያጠረችው አጥር አለ። እስካሁንም ቢሆን ጠብቃ ሳይሆን እኮ ውስጧ መሀሏ እኮ በስውር ይፈጸማል። ይሄ የምትለው ሰውየው እቤት ሲገባ ቴሌቪዥኑን ከፍቶ የዓለምን አርት ሲያይ ነው የምታገኘው። የዓለምን የስፖርት ዝነኞች ሂሮ አድርጎ ሲያወራ ነው የምታገኘው። ስለዚህ የሆነ ራሳችንን እየተከላከልን ሳይሆን እኛም ተውጠን ሰለባ ኢንፍሉዌንስ እያደረግን ሳይሆን ኢንፍሉዌንስ እየተደረግን ነው። አንድ ጊዜ በጣም ደስ የሚል ርዕስ እንድሰብክ ወጣቶችን አንድ ሪዲምድ የሚባል የናይጄሪያ ቸርች ጠሩኝ ማለት ነው። ኢንፍሉዌንስ ዘ ኢንፍሉዌንሻል ወርልድ የሚል ርዕስ ነበር የሰጡኝ። እና ተጽዕኖ ፈጣሪው ዓለም ላይ ተጽዕኖ መፍጠር ኢንፍሉዌንስ ዘ ኢንፍሉዌንሻል ወርልድ። ይሄ አሁን በተጽዕኖ ስር ነን። አሁን ዝም ብለው ጭፍን የሆነ ፈሪሳዊ የፈሪሳዊ ካባ ያለው ጭፍን የሆነ አመለካከት ያለው ሰው ሲነግርህ ቤተ ክርስቲያን ኖ ኖ ኖ ይልሃል። ዝም ብሎ ኖ ማለት ነው። የብልጫ ኖ አይደለም። ኖ ራይት እኮ ነው። ኖ ስትል ሮንግ የሆነ ነገር ኖ ማለት ራይት ነው። በጣም ትክክል ነው። ኖን የማይለምድ ሰው እግዚአብሔር ራሱ ልክ ነህ አይልህም። ልጅ እሳት ስጠኝ ሲል የስ አትልም እኮ። ሁሉ ነገር የስ አይሆንም። ኖ የምትለው ነገር አለ። ኖ ራይት የሚሆነው ክፉና ደግ በሚለይ የብልጫ እውቀት ላይ ሲመሰረት ነው። ስለዚህ አሁን ኖ ኖ ኖ ብለዋቸው ሁሉንም ነገር ማለት ነው። ያለ ብልጫ እውቀት ኖ ተብሎ ልጆቻችንን አጣናቸው። እስኪ አስበው ኤልያስ መልካ በኢትዮጵያ የሙዚቃ ታሪክ ውስጥ ያለው አቅም ምንድን ነው? ኤልያስ መልካ ግን የት ነው ያደገው? በስንት ዓመቱ ነው ጊታር ሲጫወት የነበረው? ይሄ እያንዳንዱ አሁን የምታያቸው ባንድ ውስጥ ያሉ ልጆች፣ ዘፋኝ ተብለው በየሚዲያው የሚዘፍኑ ልጆች፣ በጣም እርግጠኛ ሆኜ ብዙዎቹ አሁን ቤተ ክርስቲያን ውስጥ ያደጉ ናቸው። ልክ እንዳልከው ነው። ግን አርቱን እንዴት እንዋጀው? እንስፈን አይደለም። እንዴት ግን አርቱን መዋጀት እንችላለን? እንዴት ሙዚቃውን መዋጀት እንችላለን? ክርስትናችንን ይዘን ወደ አርቱ ገብተን የተቃኙ ቃሎች፣ የተቃኙ ዜማዎች። አሁን እኮ የመድፈር ጥግ እየመጣ እኮ ነው። በኢትዮጵያ ወጣቶች ሶሻል ሚዲያዎች ላይ ስታይ ወደ ድፍረት ወደ ምዕራባውያን የድፍረት ካልቸር የሚለቅ ነገር እንዴ! ምዕራባውያን እኮ ከኛ የባሱ አክራ
አክራሪ ነበሩ እኮ አውሮፓ አሜሪካ አክራሪክ ኢቫንጀሊካል ቤዝ ያላቸው ቸርቾች እኮ ናቸው። ከዛ በኋላ እኮ አንድ ትውልድ ተነስተ መያስ ያቀተው ያፈነገጠ ባህል ያፈነገጠ አስተሳሰብና አሰራር በድፍረት ይዘው የወጡ ሰዎች አቅጣጫ አስቀየሩት ትውልዱን ማለት ነው። ስለዚህ the same way ነው አሁንም እየደፈሩ ያሉት እየሄዱበት ያሉት መንገድ አለ። ስለዚህ ይሄ የድፍረት መንገዳቸውን ልክ እንደ ምራባያን አተናቸው አይደለም ማሸነፍ ያለበት። We give them a destiny vision. የፍጻሜ ራይ ከሰጠናቸው ልጅህን በሚሄድበት መንገድ ምራው ባደገ ጊዜ ከሱ ፈቀቅ አይልም። አየ ይሄንን ነው መስራት ያለብን። የብልጫ ኖ የብልጫ destiny የመለየት ወይንም የብስለት ማካፈል ክፉና ደግ እንዲለዩ መርዳት ይሄንን አሳሰብ ስናዳብር በእርግጥ ኖ ስንላቸው ይሰሙናል። ለምን ምን አለ ምሳሌ 5 ላይ የቤት ሰዎችን ቃል ሰምቼ ቢሆን አይደለም ክብር ለሌላ ተሰጣለች በባዕድ ቤት ጉልበት ያልቃል እንደዚህ ተሆናለ ምን ነው ያስተማሪዎችን ቃል በሰማው ነው ያለው። ስለዚህ ያስተማሪዎቹ ቃል በአይምሮ ውስጥ ቀድም እንዳልኩክ የፖለቲከኛ ቃል በአይምሮአቸው ውስጥ በልጦ ድንጋይ ሞርወር ከቻሉ ያምላክ ቃል የተገዛው በክርስቶስ ኢየሱስ ደም ነው ከነገድ ከቋንቋ የኢየሱስ ደም ይወፍራል ከኦሮሞነት ከአማራነት ከትግሬነት ደም የኢየሱስ ደም ይወፍራል ከየነገዱ በደሙ ገስቶ ሲያመጣን ይሄ በስጋና በደም በብሔር ተካፈልኩት ምለው ደም አዳም ነው ለዛውም በውሸት ላይ የተመሰረተ አንድ የሰው ዘር ነው ያለው። የእግዚአብሔር ቃል አማኝ ነኝ ካለ በዛ ሌቭል ነው መነሳት ያለበት ማለት ነው። ለወገኔ ይጠቅማል ለኔ ይሻላል ጳውሎስ ለወገኔ ይጠቅማል በማለት በከንቱ ዳሴ አንዳች አታድርጉ አይደል ፊልጵስዩስ 2 ላይ የሚለው ለወገኔ ይጠቅማል አይባልም አትበሉ ሮንግ ነው። ሁሉን በፍትህ በራይት ላይ ነው ማስቀድ ያለብን ያንን ተከትለን ነው መሄድ ያለብን። ስለዚህ ቤተክርስቲያን ወደኛና ወደ አባቶቻችን ትውልድ ለምጣላ የኢትዮጵያ ውስጥ የቅብብል ትውልድ የለም የኢትዮጵያ ውስጥ ያለው የሚሰራ ትውልድ ተመቶ ይወጣል የሚያጎበድድ ትውልድና የሚሰራውን የሚሰድብላቸው ወጣት ተጠብቆ ይኖራል። ጥቂት ወጣቶች ለዛው ጥቂት ሶሻል ሚዲያ ላይ ምናምን ላይ የሚንቀሳቀሱ በሆነ የፈረንጅ ድርጅት ተደራጅተው የተወሰነ ግሩፕ የሆነች ጠቀማ ጠቀም ታገኝ ዴስቲኒ የሌለው ወሬ የሚያወሩ ፍጻሜ የሌለው ሰውን ሊለውጥ አድሬስ ሊያደርግ የሚችል ወሬ ያልሆነ ነገር ያያዙ ሰዎች የሚሰሩ ሲስተም ነው እንጂ በቀጥታ አንድ ትውልድ ደስ ብሎት ለሚቀጥለው ትውልድ መንገዱ ይሄ ነውና በዚህ ሂድ የሚል አላጋጠመንም። አሁን እኔ በ19 አመቴ ነው ቤተክርስቲያን የጀመርኩት 25 አመት መርቻለሁ። በመራዋቸው 25 አመቶች እኔ ኢትዮጵያዊ መንፈሳዊ አባት በዚህ ሂድ በዚያ ሂድ ያለኝ የለም። ያበረታታኝ የተረዳኝ በመንፈስ የደገፈኝ እንኳን ኢትዮጵያዊ አባት ቄስ በሊና ብቻ ናቸው። መተው ገና የዛሬ 10 ምናምን አመት ናዝሬትና ደብረ ዘይት ላይ በነበረ ፕሮግራም በመንፈስ አይተው ምን እንደምንሆን ትልቅ ቸርች እንደሚሆን እንደ ሰማይ በኳክብት እንደምንበተን ዓለምን እንደምንደርስ ከተነበዩ ትንቢት የተነሳ ሁሉ ጊዜ ከኛ ጋር አብረው ይቆማሉ ያበረታቱኛል። አየ ከዛ ውጪ ያሳደዱኝ ሳስባቸው ምፈራቸው እኔውም ብዙ 25 አመት የሚገርም አላውቃቸው ብዙዎቹን አላውቃቸውምና አሁን በዚህ አንድ አመት ውስጥ ነው ከአንዳንድ አባቶች ጋር ለመገናኘት እድል ያገኘሁት። ሳገኛቸው እኔም የምፈራቸው ያህል አይደሉም ገባ እነሱም ስለኔ እንደሰሙት አይነት አይደለሁኝም። ለምን
በመቀራረብ ውስጥ ያለ ስለዚህ ጌታ ላንዳንዶቹ ያው እንዲጠነቀቁልኝ መመሪያ ሰጥቷቸዋል ነግረውኛል ለልጄ ነው እንዲ ነው ተጠንቀቁለት ላንተ ነው እንዲያልኩ ከያለ አደራ የሰጣቸው ሰዎች አሁን በዚህ አንድ አመት ውስጥ ማለት ነው መስመር እንድንይዝ የሚፈልጉ ሰዎች አሉ። ስለዚህ የቅብብል ትውልድ ስላል ነበር እኛ ጋር እኮ ብቻ አይደለም ፖለቲካው የቅብብል አይደለም እስከሚሞቱ አይለቁም። አሁን ዛሬ ያለንበት ጦርነት የምን ጦርነት ነው? የአለመተካካት ጦርነት ነው። ጌታ እኮ ብሎኛል እኔ አዲ የሽግግር በሚለው ትንቢት ላይ በሰላም ትውልዱን ብታሸጋግሩ በክብር ይሆንላችኋል፣ ነገር ግን በሰላም ባይሆን በውርደትና በጥፋት ትለቃላችሁ ብሏል። መቼ? በ2010 መስከረም ላይ። አሁን ሄዶ ለውጡ በሶስት አመት ውስጥ መተካካቱን ኖ ያለ ወገን ወደ ጦርነት ገባ ማለት ነው። መተካካቱን ኦኬ ያለ ለምሳሌ ኦሮሚያ ክልል፣ አማራ ክልል መተካካቱ ላይ ለውጡን መልካም አድርገው አሸጋግረውታል። ኖ የሚል ወገን ደግሞ እስከ ጥግ ይሄዳል። አሁን ከህዝብ ጋር ጦርነት የለም እኮ። ጦርነት እኮ አልተካም ከሚልና ከማይል ወገን ጋር ነው። ስቲል አሁንም ወጥሮ ይዞ ከሚሰራ ማለት ነው። ይሄ የበሽታ ነው። ለመሞት ጥቂት ቀን የቀራቸው ሰዎች መድረኩን አለቅም ብለው ዛሬም አመራሩ በሽምግልና ስለሆነ እየፈረዱ እያሳደዱ አዋጅ ያወጡ ተቃውሞ እየለጠፉ ከጀርባክ ያደራጁብ ሚልኩብ ከሆነ እንደዚህ አይነት መንፈሳዊ ሰዎች ከነኛ የተለየ ምንም ይገጥማቸው ነገር የለም። ዘሰም ነው። በሰላም መተካት መልካም ነው። ነገር ግን የሰላም ሽግግር ከሌለው ውርደቱ ግዴታ ነው የሚሆነው። መጽሐፍ ቅዱሳዊ ስለሆነ የእግዚአብሔር ድምጽ ስለሆነ ማለት ነው። ስለዚህ የኢትዮጵያ ታሪክ የመተካካት አይደለም። ቪዥነሪ ለዚህ ነው ወጣቱን ባለራይ የማድረግ አጀንዳ የያዝ ነው። የሚቀጥለው የኢትዮጵያ ትውልድ የማወግዘው አይደለም። እኔ ማወግዘው ትውልድ አይደለም ኤክስፔክት ማረገው። የሚቀጥለው የኢትዮጵያ ትውልድ እኔ የምመረው አቅጣጫ መሰጠው ዋው ይሄ ነገር በጣም ይገርማል ያመጣው ግን እንዲ ብታረጋት ተንጣሙ አይወጣም እያልኩ መስመር ማሳየው ትውልድ ነው የሚከተለኝን ትውልድ ማለት። ጊዜው ሲደርስ ደግሞ ወንዴ በህይወት ያለ በዙፋኑ ላይ አስቀምጦ ሰለሞንን ሰገደ እኮ ነው የሚለው። ዳዊት ከዙፋን ወርዶ ሰገደ ዙፋን ላይ ለተቀመጠው። እንዴት ዳዊት ይሰግዳል? አለቅም አልጋዬ ላይ ብለው እኮ ነው ኃይለ ሥላሴ በ80 ምናምን አመታቸው ደርግ ኮምብራቸው ገፍትሮ ያስነሳቸው። ትውልድ በሽግግር ማመን ግዴታው ነው። አሁን የትውልድ ሽግግርን በባለ ራይ የብልጫ ዕውቀት ኖም የስም this way that way ያለን መሄድ ነው ያለብን እንጂ ቀጥታ የራሴን ስራ ሰርቼ የሚቀጥለው ትውልድ ስራዬን ያበላሻል ብሎ ፍርሃት አይ ነሱ የለም። ሁሉ የራሱ ስራ አለ። ራይት ስራ እንዲሰሩ ራይን ንስጣቸው። ራያቸውን ከሰሩ የሰጠናቸው ራይ ስለሰሩ አንድ አይነት ሐሳብና ልቦና ይኖረናል። ካለበለዚያ የራሳቸው ራይ ይዘው ይመጡና የኛ ራይ የማይደግፋቸው ከሆነ ያፈርሱናል። አፍርሰው ነው የሚሰሩት። ለምን? የነሱን ለማቆም ያንተን ስፍራ ያስለቀቁታል። ስለዚህ ራይ ብንሰጣቸው አቅጣጫ ብናስይዛቸው ግን የሰጠናቸውን ስለሚሰሩ ግንባታው ይቀጥላል። ተያይዞ ወደ ላይ ይታነጻል ማለት ነው። በጣም አሪፍ ሐሳቦች ነው የተነሱት። ያው እዚሁ ጋር አንድ ሁለት ሐሳብ እንጨምርበትና ቪዥነሪ አብያተ ክርስቲያን ብቻ ሳይሆን እንደ ካውንስሉ አሁን ለምሳሌ ሌሎች ተቋሞችን ስንመለከት እስከ ታች የደረሰ መዋቅር አላቸው። የተቆራረጠ አይደለም። የኛ መዋቅሮች አንዳንድ ጊዜ በአጥቢያ የተወሰኑ ናቸው። ከአጥቢያ አጥቢያ ህብረት የሚያደርግ ተቋም የለም። አሁን አንዳንድ የወጣት በቤተክርስቲያን ደረጃ በግል ደረጃ ለመስራት እንቅፋት የሚሆነው ምንድን ነው?
ወጣት አጥቢያው ላይ ያለው 20 ሚሊዮን 30 ወጣት ራሱ ጋር የማያዝ እንዲገናኙ አለ ማለት አንዱ ቤተክርስቲያን ቢያንስ ማዕከል በሆኑን በእንደነዚህ አይነት አጀንዳ እንዲገናኝ አለ ማለት ከፍተኛ ችግር አለ፣ ፍርሃት አለ በቤተክርስቲያኖች መካከል። አሁን አንዱ በዚህ በቪዥነሪ አብያተ ክርስቲያንና ወደፊት በካውንስሉ ለምሳሌ ሌሎች ተቋሞችን አሁን ስንመለከት የሆነ ማህበር ሆኖ አብሮ ይወጣል፣ አብሮ ይንቀሳቀሳል፣ ይጠብቃል፣ ይደራጃል፣ አብሮ ይሰራል። አሁን እኛ ጋር ስንመጣ የአጥቢያ ወጣት ነው እንጂ ኃይል ደግሞ በአንድ ራይና በአንድ ሀሳብ ጥላ ስር ካልተሰባሰበ ያ ኃይል ተበታትነን ትናንሽ ነው የምንሆነው። ቢያንስ አጥቢያ ቤተክርስቲያን አሰራር አመራሩ እንዳለ ሆኖ ወጣቶቻቸውን ግን በአንድ አሰላለፍ ውስጥ፣ በአንድ እይታ ውስጥ፣ በአንድ መገናኘት ውስጥ ለምሳሌ እኛ ጋር እንዳሉ ለምሳሌ ትላልቅ ተቋሞች፣ ሃይማኖት ድርጅቶች ለምሳሌ የሚገናኝበት አለ ሰው አብሮ በጋራ ካውንስሉ አሁን ወደፊት ዩዙ በጋራ የሚገናኝበት ለምሳሌ የዩዞች ከፍተኛ ካምፖች ይሁን እንደ ቪዥነሪ አብያተ ክርስቲያን ለእነሱ ብቻ የተዘጋጀ ሆል ዩዝ ከኢትዮጵያ ሆል ከሁሉም ኢትዮጵያ መጥተው የሚገናኙበት ፌስቲቫሎች የሚዘጋጁበት ምናልባት ደግሞ እንደ ክብረ በዓልም ለምንድን ነው ያ ተመሳሳይ መንፈስ ተመሳሳይ ቋንቋ ጠላትነቱ ቦርደሩ እየተሰበረ ቢያንስ የሚቀጥለው ትውልድ ላይ እንዲመጣ እሱን አንደኛ የማነሳው ሀሳብ ነው። እሱ ላይ አንድ ሀሳብ ብሰጥበት፣ ሁለተኛ ቅድም እንደተነሳው ወጣት ላይ ያለማመን የቆየ አስተሳሰብ ወጣቱን ትረስት ያለማድረግ ለምሳሌ በጽድቅም ይሁን በአገልግሎትም ይሁን ሰው ቤተክርስቲያን ለምሳሌ እንደዚህ ወጣት መሪ ነኝ መጥቶ ሰው ቤተክርስቲያን አይቶ አሁን ነው የቀረው እንጂ ድሮ በጅንስ በምቆምበት ሰዓት እዛ ወጣቱ ልጅ ጋር ትንሹ ልጅ ጋር እንሂድ ብሎ ነው ሰው የሚመጣው። እና የምንነግረው ትንቢት እየተጠቀመ ያገለገልከው እንኳን ሙሉ ልቡን ያለመስጠት ትረስት ያለማድረግ አገሪቱም እኮ እንደ ሀገር ወጣት ሊደሮች ሲመጡ አገሪቱ ላይ ሁልጊዜ አሁን በምን እየታመን ነው የመጣው? እንደ መጽሐፍ ቅዱስ ለምሳሌ እኛ በተቀባ መንፈሳዊ ስልጣን በተሰጠው ነው እያመን መሄድ ያለብን። ግን ተገላብጦ አሁን ኢትዮጵያ ውስጥ ለምሳሌ በሽማግሌው በቃ ሽማግሌ ስለሆነ ብቻ ብልህ ነው፣ ጥበበኛ ነው፣ አስተዋይ ነው፣ ጻድቅ ነው የሚል የተሳሳተ አመለካከትና ወጣት ደግሞ ስለሆነ ብቻ ኃጢአተኛ ነው፣ ዓለማዊ ነው፣ ደካማ ነው፣ ሀሳብ ሰጠነው፣ እቅድ ሰጠነው፣ አያስፈጽምም የሚል አሁን በሌጋል እንደዚህ የተማርነው ሳይሆን እንደ ባህል የተማርነው ነው። ቤተክርስቲያን ውስጥ እንደዚህ ትምህርት አልተሰጠበትም። ግን ሽማግሌ ሲያይ የማመን ነገር አለ ማህበረሰብ ውስጥ፣ ወጣት ሲያይ ደግሞ በሁሉም አቅጣጫ ያለማመን እድል ያለመስጠት። አሁን የኢትዮጵያን ቤተክርስቲያንም ወደ ትናንሽ ብዙ ነገር የቀየራት የሚመስለኝ ወደ ትናንሽ ጎጆ የበተናት ያንን ትረስት ወጣቱ አለማግኘቱ በእነዚህ ተቋሞች ላይ እየወጣ የራሱን ቤት የራሱን ተቋም የራሱን ሀሳብ እንዲሰራ ያስገደደው ይመስለኛል። እና ይሄ ኢሌጋል ሆኖ ሌጋሊ ሳይሆን ኢሌጋሊ ያለ አስተሳሰብ አለ። ሽማግሌውና ትልቁ ሰው ብቻ የበቃ ነው። ምናልባት ካደግንበትም ከኦርቶዶክስ ሃይማኖትም የመጣ ይሆናል እሳቸው የበቁ አባት ናቸው የሚባለው። እኛም ጋር መቆየት ማርጀትና ረዥም ዘመን መኖር እንደ ታማኝነት እንደ ባለራይነት እንደ ንጽህና እንደ ጽድቅ ሲቆጠር፣ ወጣትነትን ደግሞ እንደ ኃጢአት እንደ መፍራት። ወጣት በጣም እየተገናኘ አንዳንድ ቤተ ክርስቲያን ላይ እየተገናኘ ያወራ አብሮ መዋል አብሮ መብላት ሲጀምር በአይነ ቁራኛ የመከታተል ምን ሊያመጡ ነው፣ በቃ ምን ሊያደርጉ ነው፣ እኛ ላይ ነው ወይ የሚያሴሩት አይነት እና እንደነዚህ አይነት አመለካከቶችን እንዴት ነው የምንሰብረው? በዚህኛው ኔሽን ለምን አሁን ለውጥ ውስጥ ነው ያለ ነው። ቤተ ክርስቲያንን ወደ አንድ አዲስ ምዕራፍ ይዘን ለመሄድ ነው እቅዳችን። ወደዚህ አዲስ ምዕራፍ ይዘን ስንሄድ ይሄን ወጣት ኃይል ትተን መሄድ አንችልም። ተቋሙን አይደለም ይዘን የምንሄደው፣ ይሄን ጄኔሬሽን ነው ወደ አንድ ትራንስፎርሜሽን የምንከተው። ያ ትራንስፎርሜሽን ምን እንዲሆን ነው ሲባል አንደኛው ቦርደር እንዲሰብር ነው። ቦርደር እንዲሰብር ማለት ከተከበበው ጓዳ ውስጥ ካለው ራሱ አዳራሽ ውስጥ ካለች ሀሳብ እንዲወጣ። ብዙ እሱን የሚመስሉ ወጣቶች አሉ፣ ብዙ እንደሱ አይነት ባለራዮች አሉ፣ ብዙ የሚጠቅሙ ሰዎች አሉ ምድር ላይ። ስለዚህ ወጥቶ ዩዙ መገናኘት አለበት ነው።
ሁለተኛ ደግሞ ቤተክርስቲያን ደግሞ የሚመሩ ሰዎች በዚሁም ለምደህንም ካውንስሉም ላይ ያለውን በካውንስሉም ትልቅ ወሳኝ ከሆኑ ካውንስሉ ላይ አካላት መካከል ቪዥነሪ ቤተክርስቲያን አንዱ ነው። ስለዚህ ምንድነው የታሰበው? ይሄን ወጣት ቦርደር ሰብረን ከማገናኘት አንፃር ለምን አንዱ ቤተክርስቲያንና አንዱ ቤተክርስቲያን ወጣት በጎሪት እየተያየ ነው። ነገ እነዚህ ልጆች ናቸው መሪ የሚሆኑት። ያው ጠላትነት እየቀጠለ እንዳይመጣ ነው የምንፈራው። እና ሁለተኛ ደግሞ አሁን ያሉ ደግሞ መሪዎች እና ህዝቡ ወጣትን እንዴት ይመለከተው እሱን ነገር የመጀመሪያው ቤተ ክርስቲያኖች ወጣትን እንዴት ያያሉ፣ መሪዎች አባቶች እንዴት ነው ትረስታ አረጉ የሚለው እውነት ነው። ካለማመን እኮ ነው ያ ቅድም ያልነው ሁሉ ፕሮብሌም፣ ቅድም ያልነው ጥርጣሬ ወይንም ማውገዝ፣ አምኖ ስራ ለመስጠት ምናምን የሚፈጠረው ከፍርሃትና ካለማመን የተነሳ ነው። ግን አለማመን ከምን ይመጣል? ለምሳሌ እኔ አገልጋዮቼን አሰለጥናለሁኝ በእኛ ቤተ ክርስቲያን ውስጥ ያሉትንና ሳሰለጥናቸው እኔ ማንንም ሰው አላምንም እላቸዋል።